سلام تناسترلين دمن كرماتشو يكزابير تسقا بكريستوس يسوس بجيت أتشين نابا مداني تاتشين لهو الله تشيهون يه كبالفو ككفل أنت يميكتل بكفلولت يتزقاج جيه يقابتشا تمهرتنو بكفل أنت لقابتشا كم يسفلقو وين بقمو مسارتا بيكوهونو قابتشا تعامن دينورو قابتشا ملك دينورو قابتشا دستان دينورو وسلاماوين ديهون لبالم لمستم أسفل لاغيو تلوك ونگر بحاري نو يتسرع بحاري ياسفل لغال ملن برنا بحاري تلوك منان دميش عوات بتلي دقمو ملكام بحاري يزن بتدارو ستسنگوا لتدارو تعم لتدارو تنكاري لتدارو وبت نا سلام يسطوا زاري دقمو يمنا تكرو بكوميونيكيشن لاين نا غابتشا تلك مينا مينورو بولتنيا زاري مناي بمغبابات كوميونيكيشن غابتشا ي كوميونيكيشن كهلوت ويم تشلوتا ويم سكيل يطيقا مكنياتوم بالنا ميست تغابتو بسلام تداراچون بفكر تداراچون نغنا دغمو ياسبوتن حساب وتيت لاي لمادرس نا يقنولواچو يياندالو يقنولواچو بسلام يتمولا اندي هون مغبابات وين كوميونيكيشن وساي نغرنو كوميونيكيشن ببزو منجد يغلطا بقال يغلطا بسونت انكسكاسه وين بادي موفمنت لوتال بسو يغلطا بسرا يغلطا በምናሳየውም ባህሪ ኮሙኒኬሽን ይገለጣል እና ኮሙኒኬሽን ደርፈ ብዙ ነው ጊዜ ይጠይቃል ለመግባባት ያምሮ ብስለት ይጠይቃል ለመግባባት ባንድ ሐሳብ መስማማትም ወይም ደግሞ ያንዱን ሐሳብ ማክበር የሌላውን ሐሳብ መቀበል የሌላውን ሐሳብ ማዳመጥ ጊዜ መስጠት መፈቃቀር ይጠይቃል እነዚህ ሁሉ ኮሙኒኬሽን ውስጥ ይገባሉ መቼም ፍቅር ሲኖር ለኮሙኒኬሽን ነገሮችን ቀላል ያደርገዋል ያልተግባቡ የማይዋደዱ የማይስማሙ ሰዎች ኮሙኒኬት ለማድረግ ይቸገራሉ ኮሙኒኬሽኑን ሊያበላሸው ወይም ደግሞ ሊያጠፋው ይችላል ስለዚህ ለኮሙኒኬሽን ፍቅርም ይጠይቃል ሁለተኛ የተረጋጋ ስብዕና የተረጋጋ ሰላማዊ አእምሮ ሰላማዊ መንፈስ ይጠይቃል እና ኮሙኒኬሽን ስንል ባጭር ቃል ሲገለጥ ቀላል ይመስላል ግን በየቀኑ ውሏችን በሰውነት የምንገልጸው ነገር ነው ኮሙኒኬሽን እንግዲህ በትዳር ውስጥ ሴትና ወንድ ባህሪ አላቸው ሴት የሴት ባህሪ አላት ሴት የሴት ፍላጎት አላት سيت يسيت ليج تفطرو عالات نزي نغير يزانو سيت يونهچو وند دغمو اندزيو يوند باهري يوند تفطرو يوند فلاغوت يزو نو وند ونو يمينورو نا وندنا سيت تفطرواچو يلايايا فلاغوتوچاچو يلايايا باهرياچو يسيت باهري نا يوند باهري بتفطرو درجه يلايايا كن كومونيكيت ليارغ يچلاو በቀላሉ ስሙዝሊ ኮሙኒኬት ሊያደርጉ ይችላል ስለዚህ ለባልና ለሚስት ትልቁ ስፍራ የሚኖረው በቤትም ውስጥ ትዳር ላይ እቅድ ሲያቀዱ እንደገና ደግሞ የራፍት ጊዜ ሲኖራቸው የፍቅር ጊዜ ሲኖራቸው በማህበራዊ ነገሮቻቸው በማንኛውም ነገር ላይ ለመግባባት የኮሙኒኬሽን ስኪል ወይም ክህሎት ይጠይቃል ስለዚህ ኮሙኒኬሽን በቃል የሚገለጽ ስለሆነ ቃላቶቻችን የተመረጡ በመጽሐፍ ቅዱስ በጸጋ የተቀመሙ ይላል ጸጋ የሞላባቸው በጨው የተቀመመ ማለት ወደ ሰው አምሮ ሲገባ ወደ ሰው ስሜት ውስጥ ሲገባ ወደ ሰው መንፈስና ልብ ውስጥ ሲገባ የማይቆረቆር የማያውክ የማይረብሽ ለጥል ወይም ደግሞ የሰውን ልብና አምሮ የማይዘጋ መሆን አለበት ለዚህ ነው አንድ ሰው ሲናገር ይደመጣል
عندها عند سو سينجر يتعفطح عندها عند سو سينجر لباتش وست إجابان وست أشو درس تكبين نتاعله أنا نسوي دغمو من نجرة ونقطة كل بهون وده سو لبست زلك وهاي جوان قديش إيه سكيل ويم دغمو يلب بنتس هنا ويم دغمو يمنا منون بتنكع كي من نجرة سلزي قال شا الكوميونيكيشن سكيل تايك على عنده كوميونيكيشن بكالاتر كالاتو تشاتشن وست فكر يتمولى أوقات يتمولى ماستوال يتمولى عندنا دغمو አላማ ያለው ንግግር ነው ምን ነጋገረው ጨዋታም ቢሆን ጨዋታችን አላማ አለ ለመደሰት ጊዜን አብሮ ለማሳለፍ ደስታና ሰላም ለመፍጠር ነው የሰላም ነው የጨዋታ ጊዜ እንኳን ቢያስፈልግ የቁም ነገርም ጊዜ ከሆነ የቁም ነገር ሰዓት ነው የቁም ነገር አላማ ነው ያለው የቁም ነገር ወይም ኢምፖርታንት ኢሹዎቹ ነው የምን ነጋገረውና ያ ነው ሌላው ምንድነው ከቃላት ጋር አብሮ ፍቅር ፍቅር ያለበት የፍቅር መንፈስ ባል ለሚስት ከፍቅር ጋር ከተናገራት ሚስት ከፍቅር ጋር ከተናገረችው በቀላሉ ይግባባሉ እና ያ ደግሞ መግባባት ትዳሩን ያጣፍጠዋል ደስተኛ ሰላማዊ እንደገና ደግሞ ትርጉም ያለው ጣዕም ያለው ትዳር እንዲኖር ያስችላል ሌላው ባዲ ላንጉጅ ነው ባዲ ላንጉጅ attention ሰጥቶ ማዳመጥ አይን ለአይን ሰው ሲናገር በደንብ ትኩረት ሰጥቶ ማዳመጥ ልቦናን ሰጥቶ ማዳመጥ በተለይ ህቶች ወይም ሚስቶች አይን ለአይን መነጋገርን ነው የሚፈልጉትና ባሎች ያዳመጡ attention ለሚስቶች ካልሰጡ ሚስትም ደግሞ ያዳመጠች ለባሉ attention ካልሰጠች ያ ኮሙኒኬሽናችን ያበላሻል ከዛም ጋር ቻው ላይ ተጽኖ ሊያመጣ ይችላልና ባዲ ላንጉጅ ወሳኝነት አለው ርህራሄ የተሞላ ስሜት ልቦናን ከፍተን ሌላው አክብሮት ስናዳምጥ ባዲ ላንጉጃችንም ቃላቶቻችንም ያንዳንዱ እንቅስቃሴያችን ትክክልም ይሁን ነገሩ ወይም ትክክል ያልሆነ ምን እንነጋገረው ልቀበለውም ላልቀበለውም ይችላል ቢሆን ከአክብሮት ጋር ከተናገርኩት ጣዕም አለ ለዛ አለ ውበት አለ ኮሙኒኬት ለማድረግ ይቻላል ማለት ነው። ሌላው ጊዜ ነው ኳሊቲ ታይም ይሉታል እና ጊዜ ይሄ ጥዑም የሆነ ጊዜ በደም ለዛ አለ ኮሙኒኬሽን ለባልና ለሚስት ኳሊቲ ታይም ጥሩ የሆነ ጊዜ ትኩረት ሰጥተን ቫልዩ ሰጥተን ጊዜያችንን በደንብ በቃ ይሄ ኢምፖርታንት ነው አስፈላጊ ነው ብለን ሳንባክን ረጋ ብለን ቁጭ ብለን ባልና ሚስት የሚጫወቱበት የሚነጋገሩበት እቅድ የሚያወጡበት ሐሳባቸውን የሚገልጹበት የቀኑሯቸውን ሊሆን ይችላል የወደፊት ፕላናቸውን ሊሆን ይችላል የፍቅር ጨዋታ ሊሆን ይችላል ማንኛውንም ኳሊቲ ታይም ያስፈልጋል ሌላው የምንናገረው ጊዜውን የጠበቀ ጊዜውን መጠበቅ ለኮሙኒኬሽን አንዱ ጊዜውን መጠበቅ የባል ጊዜ መጠበቅ የሚስትን ጊዜ መጠበቅ ምክንያቱም በተለይ በዚህ በአውሮፓና በአሜሪካ ወይም ደግሞ ባደገው ዓለም ሩጫ ይበዛል የሥራ ዓለም ነው ቢዚ ስኬጁል ይኖረናል እና በእንደዛ አይነት ላይ ሰው ደክሞ ሊመጣ ይችላል ሰው በሥራ ዓለም ውስጥ የሚያጋጥመው አይታወቅምና ያ አትሞስፌሩ ለኮሙኒኬሽን ጥሩ እንዲሆን ማመቻቸት አለብን ጥሩ ኳሊቲ ታይም እንዲኖረን ኳሊቲ አትሞስፌር ያስፈልጋል እና ሚስትም የባልዋን ስሜት ጠብቃ መናገር የባልም የሚስቱን ስሜት ጠብቆ መናገር ጊዜን መርጦ መነጋገር አንዳንዱን ያለ ጊዜው ከተናገር ነው ያለ ጊዜው ከተወያየን ያለ ጊዜው እንነጋገር ካል መደማመጥ ላይኖር ይችላል ወይም ደግሞ በደንብ ልባችን ተከፍቶ ላንነጋገረው እንችላለን የደከመ ስሜት ሊኖር ይችላል ያዘነ ስሜት ሊኖር ይችላል የማዳመጥ ካፓሲቲ ላይኖር ይችላል እና እነዚህ ተጠንተው በደንብ አንደርስታንድ አድርገን መሄድ ነው ሌላው ለማዳመጥ ተፈጥሮን ማወቅ የሴት ልጅ ቃላቶቿ የሴት ልጅ ኮሙኒኬሽኗ
ሌላ ነው የወንድ ልጅ ኮሙኒኬሽኑ ሌላ ነው ወንዶች በሪዝን ነው ሪዝን አውት ነው እናረጋው አንድ ነገር ሲነገረን ቶሎ መፍትሄውን ነው ለምናገርም ሴቶች ደግሞ መፍትሄውን ያቁታል ኢሞሽናል አታችመንት ነው የሚፈልጉት just የቀኑሏቸውን ሐሳባቸውን መግለጻቸው እንጂ ወንዶች ይሄን አድርግልን ይሄን አድርጊው ለምን እንደዚህ አታደርጊው እንዴ ብታደርጊው እንድንላቸው አይደለም just emotionally እንድናዳምጣቸው ነው በውስጣቸው የሚሰማቸው ስሜት ነው የሚናገሩት በዛን ጊዜ ወንድ ወይም ባል ዝም ብሎ በጽሞና በፍቅር ማዳመጥ ምንም አይነት ኮሜንት አለመስጠት just attention ሰጥቶ ትኩር ብሎ ያዩ አክብሮ ያንን ነገር በፍቅር ስሜት ያዩ የሚስት የምትናገረው ማዳመጥ ነው ባሎች ደግሞ ሐሳባቸውን ቶሎ ለራሳቸው አብሰልስለው ጊዜ ወስደው በውስጣቸው አውጥተው አውርደው ከብዙ ከበሰለ በኋላ ነው የሚናገሩትና ለዚያን ጊዜ ሚስት ደግሞ ነገሩ ቁም ነገር ያለው መሆኑን ሪዝን ያለው መሆኑን ቫልዩ ያለው መሆኑን ከስሜት ያለፈ ነገር ተግባራዊ ሊሆን የሚፈልገው ነገር እንዳላምና ባሏ ምን ሊል እንደሚፈልግ በደንብ በጥንቃቄ ማዳመጥ ይኖርባታልና ይሄ በጣም ወሳኝነት አለው ሌላው በኮሙኒኬሽን ጊዜ ቦታው ራሱ ለኮሙኒኬሽን የሚመች መሆን አለበት ቤታችን በደንብ ጸጥቶ ወይም ደግሞ ጸጥታ ያለው አካባቢ አንዳንድ ሰው ጸጥታ ያለው ይፈልጋል አንዳንድ ሰው አበባ አካባቢ ውሃ ያለበት አካባቢ ተራራማ አካባቢ ወይም በቤታችን ውስጥም ቢሆን ለመነጋገር ዲስትራክሽን የሌለበት ሌላ ስልክ ምናምን ሳይኖር ኢንተርኔት ወይም ቴሌቪዥን ሳይኖር እንዲሁ ኳሊቲ ታይም ይኖረን ያስፈልጋል ግዴታ ኮሙኒኬሽን መነጋገርም ብቻ አይደለም አብሮ just ልብ ለልብ መንፈስ ለመንፈስ ጊዜን ማሳለፍ ነው ሌላው ምንድነው ጥበብ ይጠይቃል ኮሙኒኬሽን ጥበብ ለመምከርም ጥበብ ይጠይቃል ለመገሰጽም ጥበብ ይጠይቃል ለመጫወትም ጥበብ ይጠይቃልና ጥበብ የተሞላበት አነጋገር ጥሩ ነው በባልና በሚስት ህይወት ውስጥ እና እነዚህ ነገሮች ለጊዜው ይጠቅሙናል ብዬ አስባለሁ እግዚአብሔር አምላክ ይባርካችሁ ወደ ሶስተኛው ክፍል እስከምንደርስ በዚህ ቆዩ እግዚአብሔር ከእናንተ ጋር ይሁን አመሰግናለሁ